ምን አስቀመጥክባት አንተ? ከንተነኛ በላናት እኮ እስከነ ቤተሰቦቿ ምን አላት እቺ በኩል ባዶ? ለምን አቴ? ለምን አቴ? እኔ ለምን አትፈልግም? አትምጣ አትምጣ። አንቺ አስቀየም ዝበይ እስቲ እንዳትመጣ። ምን እኔ ጋር እንዳትመጣ ነግራለሁ። ገላታለሁ። እናስፈራራታለን እኮ ማታ አባባችን እንልክባታለን። አትሆንም ሰው። ማታ ምን ትልካላችሁ? እባብ እባብ ነው። አንድ ቅንቅልፍ የላት። ጭራሽ ለቤተሰቦቿ ትጸልያለች። ቤተሰቦቿ እና እጅ ናቸው። እናቷ ቤተሰቦቿ ሁሉ እኛ ጋር ነው። እሷም የኔ ናት። አስቀመጥክባት? ወይ አመለጠችኝ። እቺ ክፉ ብዙ ቸርት እኮ ሲጃታለሁ። ዛሬ ዘኪ ጋር ረግፌ ነው የምመጣው ትላለች። ረግፌ ነው የምመጣው አለች። እንደፎከረች እንደፎከረች። ምን አስቀመጥክባት አንተ? እንትነኛ በላናት እኮ እስከነ ቤተሰቦቿ። ምን አላት እቺ በኩል ባዶ ባዶ። ኢየሱስ ትላለች። ምን ነው አንተ መርጬ እንደዚህ አረከኝ? ምን ድሮ እኮ ኦርቶዶክስ ነበረች የሆነች ዝም ብሎ ነበረች። ምን አልክ? ሴትናት ደሞ ልቀቅ። አንቺ አስቀየም ዝበይ እስቲ እንዴ። እንዳትመጣ። ምን እኔ ጋር እንዳትመጣ ነግራለሁ። እንዳትመጣ አትይኝ። ለምን አትይኝ? ለምን አትይኝ? አትፈልግም? አትምጣ አትምጣ። ይፈራል። ከመጣውስ ምን ታደርጋለህ? እኔ ነው ሸኘኝ። ልሸኝ ነው ልትመጣ? አትምጣ። አልፈልግ። ሸኘኝ ነው የምትለው? ልሸኝ። አትምጣ። ይፈራል። አንተ እኛ እንድታጠፋ ነው ልትመጣ? አትምጣ። ወደዛ ሂድ፣ ወደዛ ሂድ። አትምጣ። እያጠፋህብን ነው። ምን እያጠፋህብን ነው ያልከው? አትምጣ አትምጣ። አልምጣ? አትምጣ። ለምን? ልሸኝ ነው። እኔ እኛ ልሸኝ ነው። ተራህን ጠብቅ፣ ተራህን ጠብቅ። ተራችሁን ጠብቁ። እስቲ ሰይጣን ተራህን ጠብቅ በሉት። በእናንተም ዙሪያ በሰፈራችሁ በመንገዳችሁ የከበባችሁ ሁሉ ዛሬ በእግዚአብሔር ኃይል ተበትነዋል። ይህ አንድ ሰው በደንብ ጮሆ አሜን ይበል። ተበትኗል በኢየሱስ ስም፣ ተበትኗል በኢየሱስ ስም። አንድ ሰው ከዚህ ሲሄድ በነፃነት ይሄዳል። ያልረገጠውን ስፍራ ይረግጣል። ያልገባበት ምዕራፍ ውስጥ ይገባል። እኔ ነኝ የሚል ሰው እስቲ ዘሎ አሜን ብለው ይውሰድ። ውሰዱ አሜን ብላችሁ የመጨረሻ አሎ የመጨረሻ ዓላማ ምንድን ነው? እሷ ላይ በቃ ህይወት እንዳይኖራት እገላታለሁ። እናስፈራራታለን እኮ ማታ አባባችን እንልክባታለን። አትሆንም ሰው። ማታ ምን ትልካላችሁ? እባብ እባብ ነው። አንድ ቅንቅልፍ የላት። ጭራሽ ለቤተሰቦቿ ትጸልያለች። ቤተሰቦቿ እና እጅ ናቸው ያሉት። እናቷ ቤተሰቦቿ ሁሉ እኛ ጋር ነው። እሷም የኔ ናት። ና ወደዚህ፣ ና ወደዚህ፣ ና ና። በኢየሱስ ስም አዝዣለሁ። አንድ ሁለት ሶስት፣ ቀጥ ብለህ ና ወደፊት፣ ና ወደፊት፣ ቀጥ ብለህ ና ወደዚህ፣ ና ልቀቁት፣ ና ወደዚህ። በኢየሱስ ስም አዝዣለሁ። አንድ ሁለት ሶስት፣ ወደፊት ተራመድ፣ ና ቀና በል፣ ሂድ ከውስጧ በጌታ በኢየሱስ ክርስቶስ ስም ሂድ። ጣላትና በጌታ በኢየሱስ ክርስቶስ ስም ኢየሱስ ክርስቶስ ስም እሱ እንኳን ቻው ቻው አለ። ቆማችሁ እስቲ ለኢየሱስ ክብር። እልልታ ይገባል። አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ የሚውጠ
ጀርባውን ፈልገው እንደሚያገሳ አንበሳ ሰላም ቢዞረኝ ሰላም ደርሶ ሊነሳ መጣ ከሰማይ ወረደ ነደደች ያምላኬ ቁጣ በሳት ቅጥሩ ቀጠረኝ ጠላት በበቀል ሳይወጣ እልልተ ሰልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደዴ መስቀል ሞት ነው መወለዴ ሰልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደዴ እልልታ ይሰማ ሰልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደዴ በመስቀል ሞት ነው መወለዴ እልልታ ሰይ ለኢየሱስ ክብር እልልታ የሞት አዋጅ አይሆንም በሕይወቴ ገልብጦታል ተናገሩ በራሳችሁ ላይ ተናገሩ የሞት አዋጅ አይሰራም በሕይወቴ አይሆንም በሕይወቴ ገልብጦታል ነገሩን አባቴ የሞት አዋጅ አይሰራም በሕይወቴ አይሆንም በሕይወቴ ገልብጦታል ነገሩን አባቴ የሞት አዋጅ አይሰራም በሕይወቴ አይሆንም በሕይወቴ ገልብጦታል ኢየሱስ አባቴ